سلام የተወደዳችሁ የአዋጅ ቲዩብ ቤተሰቦች ይህ በአዋጅ ቲዩብ ተዘጋጅቶ የሚቀርብላችሁ የትረካ ገጻችን ነው። የተወደዳችሁ በባለፉት ትረካዎቻችን እጅግ በጣም በርካቶቻችሁ እንደተጠቀማችሁበት እናስባለን። አላህን ፈለኩት ኢየሱስን አገኘሁት የሚል ትረካና እንዲሁም ደግሞ ደላ አድራጊው ኢየሱስ የተሰኙትን ሁለት ትረካዎች ለእናንተ አድርሰናል። ዛሬ ደግሞ ሶስተኛ ትረካችንን ልንጀምር ነው። ቪዲዮውን ከመጀመራችሁ በፊት ሰብስክራይብ ያደረጋችሁ የደውል ምልክቱን እንድትጫኑ ጠይቃችኋለሁ። የዛሬው ትረካችን ያላወቁት ኢየሱስ ይሰኛል። ፊልጵያንሲ ጽፎታል። ያላወቁት ኢየሱስ ተርጓሚ ቆምላቸው ፋንታው ራእይ አሳታሚዎች 2008 ዓመተ ምህረት አዲስ አበባ የታተመ ነው። እንደዚህ አይነት መጽሐፎች መንፈሳዊነትን ከማሳደግም አልፎ እጅግ በርካታ ጠቀሜታዎች አላቸውና ተጠቀሙበት ዘንድ ወደ እናንተ በተከታታይ እናደርሳለን። ምዕራፍ 1 አውቃለሁ ያልኩት ኢየሱስ። ስለ አንድ ያልታወቀ ሰው አያሌ ሰዎች ሲነጋገሩ እየሰማን ነው ልበል። አንዳንዶች ሰውየው በጣም ረጅም ነው ሲሉ፣ ሌሎች የለም በጣም አጭር ነው እያሉ የተቃረነ ነገር ሲናገሩ ስንሰማም ግራ እየተጋባን ነው ልበል። አንዳንዶቹ አይ ምን አለ ትንሽ ውፍረቱ ቢቀንስ ሲሉ፣ ሌሎች ምን ነው እንዲሰውነት ራቀው ይላሉ። የፊቱን ገጽታ በተመለከተም ሌሎች ደግሞ በጣም ደማም ነው እንጂ እያሉ ይመለሳሉ። ሰዎች እንደዚህ የተለያዩ አስተያየቶችን ለመሰንዘራቸው አንዱ ምክንያት ተክለቁመናው እንግዳና ያልተለመደ በመሆኑ ይሆናል። ግን ሌላ ምክንያት ሊሆን ይችላል። የተስተካከለ ተክለቁመና ኖሮትም ሊሆን ይችላል። ምናልባት በአጭሩ ይህ ከወትሮ ሁኔታ የተለየ ነገር እንደሆነቱ ከሆነ ምንም የተለየ ነገር የሌለው የተለመደ ወትሮ የሚባልና ማዕከላዊ ሊሆን ይችላል። ከኢየሱስ ጋር የመጀመሪያ ትውውቅ ያደረኩት በሰንበት ትምህርት ቤት ኢየሱስ ይወደኛል ብዬ እዘምር ማታ ከመኝታ በፊት ውድ ጌታ ኢየሱስ ብዬ ጸሎት አደርስ በትምህርት ቤትን በመጽሐፍ ቅዱስ ክለብ መምህራን ከወረቀት ስዕሎች የተቆራረጡ ምስሎች ማስታወቂያ ሰሌዳ ላይ ሲለጥፉ አይ በነበረበት የብላቴናነት ዘመን ነበር። በወቅቱ ለኔ ኢየሱስ በየቀኑ ክፍል ተገኝቶ ትምህርት መከታተል ያስገኝ ከነበረው ጣፋጭ ብስኩቶችና የወርቅ ቅብ ኮከቦች ሽልማት ጋር የተቆራኘ ነበር። በተለይ ትውስታዬ ላይ ተቀርጾ የቀረ አንድ ምስል በሰንበት ትምህርት ቤት እንማርበት በነበረ አዳራሽ ግድግዳ ላይ የተሰቀለ የዘይት ቅብ ስዕል ነበር። በዚህ ስዕል ላይ ኢየሱስ ረጅምና የተዘናፈለ ጸጉር ያለው ሆኖ ይታያል። በወቅቱ የዚህ አይነት ጸጉር ያለው ሰው አይቼ እንደማላውቅ ነበር የማስታውሰው። ፊቱ ከሳ ያለና መልከ መልካም፣ ቆዳውም ሰም መሳይ የወተት ንጻት ነበረው። የለበሰው ቀይ መጎናጸፊያ ሲሆን ሰዓሊው በሸማው ጥፋቶች ላይ ያረፈውን የብርሃን ነጸብራቅ ድምቀትና ፍዘት ለማሳየት ከፍ ያለ ጥረት እንዳደረገ ጉልህ ሆኖ ይታያል። በእጆቹ ያሸለበች ትንሽ ጠቦት አቅፏል። ስዕሉን ስመለከት ራሴን እንደዚያች እንደታቀፋት ጠቦት በቃላት ሊገለጽ በማይችል ስብዕና ውስጥ እንዳለው አድርጌ በምናብ አስብ ነበር። በቅርቡ ቻርልስ ዲከንስ በአረጋዊነቱ ዘመን ከወንጌላቱ አቀናብሮ ለልጆቹ የጻፈላቸው መጽሐፍ አነበብኩኝ። መጽሐፉ የሚያቀርበው ስዕል የሕፃናቱን ራስ በእጇ በቀስታ መታ እያደረገች ሰማችሁ ልጆችዬ፣ ለእናት አባታችሁ ጥሩና ታዛዥ መሆን አለባችሁ እሺ እያለች ምክር የምትሰጥና የምታባብል ሞግዚት አይነት ነው። በድንገት እኔ ራሴ በልጅነት ልቦና የተቀረጸብኝን የሰንበት ትምህርት ቤት ኢየሱስ ምስል አስታወስኩ። ይህም
ملكامنا غوشياني ميازنانا عنداتشم يمماي غوربت عينت سونبر للجنت عامروي يبتشوتي ميسات عيسئل نبر حالالاي بقول مثل نازمن يمس عاشو قدوس سماري بنبر كبت وقت ليل عينت مثل نبر ياقات تمين بزي عزمن زنن يعين برو بنيورك غتما بمبكينيو يتبابروت منغستاتنس علي تسكلو الجون زرقتو يكوما يأييسو سئل نبر يهم كلنا نجروج براسو يتكلل مدريتو ستشكرت كرنا ستزور بيتشاون قوامي والتاونو يمينور سنف عالماوي كريستوس تبلو لقلس يميشنو بلجلة البونا يتكرس أو تبوز ياك في يسوس النا بزين يوم كاكل كلا لما يبادرك أتنبر يهن النا بمي ما ربته قوامي نبرو وادن يجي سلزي سنف عالماوي يسوس يناقرو لعلم مروسو دنگت ايم يادرق يوداجنت ويم يكو يانت قربت نبر استماري وچاچن كأي يسوس غار قربي هونا يقل لغنو ينت اندن مسرد اوه كرو سي مكروف بهبرت ياملكو قزياتشنم لرسو يالنن فكر اتقباتشن يال ويم كنيا اندو يون يال انجلس اللي تالن بتليم عند مزمور يمال داوت ايزا غناك عببوچو سايرقفو بعد كلتو سفراك غنو سلم الرامر ياوس عند نبر تسي لنيان تماريوج سلم نتاجو بمي مسكرو بتكزي كيتا اندزي سيلتان عقرين يميلو هارغوچن بنققراجو تالقا اندزي بتمورو وراجو يتلم مدن اگر نبر بزي عزمن سل راسي يمنز من عقر يميجلو بتردر وجهو دينا ودي عالاقا عند نبرنو بمونو زوريين بتردعري يمملكت قرائي تقابونا عمروي بتقياك يتمولا سو نبركوين مسكين سو زاري لايهوني بمسعاف قدوس كل جاسا لفقاتشو نزمنات يوالي تستاز زباتشو بلتلت قننينتنا باملكو قزي كرسوغار سلم القرارب بزوي بالي نبر بيونم لريقن اروك نبر بقرب يميا واجد وداج مولو كرتو يتناتنا مرمر ريزا قدهونو نبر يميتايين وانجيلاتو يسفروتن سلاسة عرات تأمرات إيان داندون بشمد داتشوم كنسو آندونقوا بيوتي ليلة متعويم ميشلو لوت تكسدو لنياكم أنكس أبسو آنن بميك باب ماراتشوم بزياك نبرو آنداتشنقوا إنانيين انكو كل شاي بيلوش لنور باتشو يكرننا بكتو لمجن زواتشن بجوات ترات عريمون كومرو لما السبنقوا دفر ريالوكم بزوم سايكوي باسراس تين سلساو جوي تكسدود ما براي لودوج اني اندبركاتو جوي بيتا كريستيان سووج انزي لودوج مكسساتو ننكوا لمكنز بيشالكوت انيا زند كرمو كابقو بوالا باسراس تين سباو جو مجمري علي نبر بقدمو زمنات يسلو يمسلو جوت اني النتوج تياكي وسمقبات يجمرو بتكزي نبر باسراس تين حمساو جو ሊታሰው የማይችሉ እንግዳ ነገሮች በይፋ መታየት ጀመሩ። ከነዚህ አንዱ ጂሰስ ፍሪክስ ብለው ራሳቸውን የሚጠሩ የርሱ ተከታዮች ነንባዮች በየአደባባዩ መታየት ጀመሩ። የኢየሱስ ሱሰኞች የሚባሉት ማለት ነው። ድሮ የኢየሱስ ተከታይ ሲባል እኛ የምናውቀው ደና ኑሮ ላይ ያሉ ራሳቸውን ጎው የሚጠብቁ ስነ ስርዓት መመሪያቸው የሆነ ሰዎች ነበር። አሁን ግን ጢማቸው እንኳን ወጉ ያልተስተካከለ አለባበሳቸው እንደነገሩ የሆነ የስር ነቀል አስተሳሰብ አራማጆች የርሱ ወገኖች ነን ይያሉ ያውዱ ጀመር። የአርነት ወንጌል አቀንቃኝ የነገረ መለኮት ምሁራን ኢየሱስን ከፊደል ካስትሮና ከቼ ጉቬራ ጋር ባጋርነት ቆሞ የሚያሳዩ ፖስተሮች ከፍ አድርገው ያነገቡ ጀመር። ኢየሱስ በተሳለባቸው ስዕሎች ሁሉ የሰንበት ትምህርት ቤት የመልካም ወረኛ በመጽሐፍ ቅዱስ ትምህርት ቤት ሳለው ደግሞ ከማዱ አማትሪ አይው የነበረውን የተባበሩት መንግስታቱን ህንጻ ላይ ኢየሱስ ጢምና ሪዝ ያለው ሆኖ ነበር የተቀረጸው። ታዲያ ይህን ዘመለከት በመጽሐፍ ቅዱስ ትምህርት ቤት ጢም ማሳደግ በጥንቅ የተከለከለ መሆኑ አንዳች ግርምትን ያጨረብኝ ጀመር። በልጅነት አምሮይ ተከስተውልኝ የማያውቁ ጥያቄዎች አሁን በልቦናዬ መጉላላት ጀመሩ። ለምሳሌ ሰዎች እርስ በርሳቸው መልካም እንደሆኑ ማስተማር እንዴት ሰውን ለስቅላት ሊያበቃ ይችላል?
በቴሌቪዥን ህፃናትን በሚመክር በአንድ መልካም ሰው ላይ ሞት የሚበይን ምን አይነት መንግስት ነው? ቶማስ ፔን የትንሽ ልጅን ስሜት የሚያሳቅቅ አስተምሮ የሚሰብክ የሚናገር ሃይማኖት በትክክል ከመለኮት የተገኘ ነው ሊባል እንደማይችል ተናግሯል። የመስቀሉ ትምህርት እስከዚህ የሚመደብ ይሆን? በ1971 በጣሊያናዊ የፊልም አዘጋጅ በፒየር ፓውሎ ፖሶሎኒ የተሰራው የማቴዎስ ወንጌል የተሰኘ ፊልም ማየት ትዝ ይለኛል። ፊልሙ በይፋ ሲመረቅ የተሸማቀቁት ፊልሙ የሚያወሳለትን ኢየሱስን ከሚያውቁት ኢየሱስ ጋር ማሰናኘት የተሳናቸው የሃይማኖት መሪዎችና ምዕመናን ብቻ ሳይሆኑ ፖሶሎኒን በአደባባይ ራሱን ሰዶማዊና ማርክሲስት ብሎ የሚጠራ መሆኑን የሚያውቁት የፊልም አዘጋጆችና አጋሮች ጭምር ነበሩ። ፖሶሎኒ ፊልሙን ያበረከተው በተዘዋዋሪም ቢሆን ለፊልሙ መሰራት ድርሻ ለነበራቸው ለካቶሊኩ ርዕሰ ሊቃነ ጳጳስ አቡነ ዮሐንስ 23ኛ ነበር። ፖሶሎኒ ፊልሙን የማዘጋጀት ሐሳብ የመጣለት ርዕሰ ሊቃነ ጳጳሱን ለመጎብኘት ወደ ፍሎረንስ እያሽከረከረ ሳለ የትራፊክ መጨናነቅ አላስኬድ ስላለው አንድ ሆቴል ክፍል ይዞ በመሰላቸት ከአልጋው አጠገብ ካለ ጠረጴዛ ላይ አዲስ ኪዳን አንስቶ የማቴዎስ ወንጌልን ማንበብ ሲጀምር ነበር። የወንጌሉ ትረካ በአያሌው ስለመሰጠው ከዚያ ከሚገኙት ቃላት ውጪ ሌላ ምንም ሳይጨምር ፊልሙን ለማዘጋጀት ወሰነ። የፖሶሎኒ ፊልም በ1960ዎቹ በአንዳንድ የህብረተሰብ ክፍሎች ይዘው የተነሱትን አዲስ የኢየሱስን ስዕል ገጽታ ግሩም አድርጎ አንጸባርቋል። በአነስተኛ በጀት የተዘጋጀውና መቼቱን በደቡባዊ ጣሊያን ያደረገው ይህ ፊልም በጠመንያዊ ንጣትና በአቧራማ ግራጫ ጥላዎች ኢየሱስ የተመላለሰበትን የፍልስጤም ከባቢ ምድር በተቀራረበ መልኩ ለማሳየት ችሏል። ፈሪሳውያን ራሳቸው ላይ የተቆለለ ጥምጥም አስረው የሄሮድስ ወታደሮች ደግሞ የፋሽስት አጣቂዎች መስለው ይታያሉ። ደቀ መዛሙርቱ ግራ የተጋቡ አፍላ ምልምሎች ሲመስሉ ትክ ብሎ የሚመለከተውና ጠልቆ የሚወጋ ኃይል የተላበሰው ኢየሱስ ግን ያላንዳች ፍርሃት ወደረኞቹን የሚጋፈጥ ሆኖ ተስሏል። ምሳሌዎቹንና ሌሎች ብሂሎቹን ጥርትና ፈርጠም ባለ መንገድ እየተኮሰ ከቦታ ወደ ቦታ በፍጥነት ሲራመድ ይታያል። የፖሶሎኒ ፊልም የፈጠረውን ተጽዕኖ በትክክል ለመረዳት የሚችሉት በእነኛ በነውጥ በታመሱ ዓመታት የአፍላ ወጣትነት ላይ የነበሩት ብቻ ናቸው ማለቱ የሚያስደፍር ይመስላል። በእነዚያ ዓመታት ፊልሙ በማሳያ አዳራሾች ለማፌዝ የመጡ ተመልካቾችን ጸጥ አድርጎ አደብ የማስገዛት ኃይል ነበረው። የስር ነቀል እምነት አራማጆች፣ ተማሪዎች፣ ብልጥግና ማካበት በጽኑ የሚጻረር የታይታ ሃይማኖትን የሚቃወም የሰላምና ፍቅር መልእክት በእነርሱ እንዳልተጀመረ እንዲገነዘቡ አድርጓቸዋል። በበኩሌ ፊልሙ ቀደም ሲል በአእምሮ የነክሶ የነበረውን የኢየሱስን ምስል በሚረብሽ ሁኔታ ዳግመኛ እንድፈትሽ አስገድዶኛል። ኢየሱስ ወደ ራሱ የሚያቀርባቸው በመውጫዊ ሁኔታዎች ገጽታቸው ላይ በእኛ ዘመን ከመጽሐፍ ቅዱስ ኮሌጅ ሊባረሩና በብዙ አብያተ ክርስቲያናትም ቦታቸው እዚህ አይደለም ተብለው የሚገፉ አይነቶቹን ነው። በዘመነኞቹም ዘንድ የወይን ጠጅና የመብል ወዳጅ ስም ወጥቶለታል። የሃይማኖትም ሆነ ፖለቲካ መሪዎች የሰላም አዋቂና ሁከት ፈጣሪ አድርገው ነበር የሚመለከቱት። ንግግሩና ተግባሩ ሁሉ ዝናን፣ ቤተሰብን፣ ንብረትንና ሌሎች የተለመዱ የስኬት መመዘኛዎችን ጨርሶ የናቀ አብዮተኛ ያስመስለው ነበር። በፖሶሎኒ ፊልም የሚነገሩት ቃላት ሙሉ በሙሉ ከማቴዎስ ወንጌል የተወሰዱ መሆናቸውን መካድ ባልችልም መልእክታቸው ግን ቀደም ሲል ከነበረኝ የኢየሱስ ምስል ጋር የሚሰናኝ ሆኖ አላገኘሁትም። በያንግ ላይፍ ባልደረባ የነበረውና በአንድ የከተማ ውስጥ የአማኞች የጥሞና ጊዜ መሰብሰቢያ የመሰረተው ቢል ሚልኪን ሶሎንግ ስዊት ጂዘስ ደህና ሰንብት ጣፋጩ ኢየሱስ የተሰኘው መጽሐፉን የጻፈው በዚሁ ጊዜ አካባቢ ነበር። የመጽሐፉ ርዕስ በውስጥ የመጠንሰስ ስለጀመረው ለውጥ ቋንቋ ሰጠኝ ማለት እችላለሁ። በእነዚህ ዓመታት የወጣት ለክርስቶስ ልሳን የሆነውን የካምፓስ ላይፍ መጽሔት አዘጋጅነት ተቀጥሬ ሰራ የነበረበትና ለመሆኑ ይህ ክርስቶስ የተባለው ማን ነው የሚለው ጥያቄ በአእምሮ ይመላለስ የነበረበት ጊዜ ነበር። ለመጽሔቱ የሚሆኑ ጽሑፎችን ስጽፍና የሌሎችንም ጽሑፎች በአርትዖት ሳስተካክል አንዳች የጥርጣሬ ሽውታ በአእምሮዬ እንዲህ እያለ ሽኩላ ነበር። በእውነት ይህንን ታምንበታለህ?
ወይስ ተከፍሎት የሚያምንበትን የፓርቲውን አቋም የሚያንቀሳቀስ አፈቀላጤ አይነት ነው? ኢየሱስ በመካከላቸው ሲመላለስና ሲናገር ዋስትናችንን ክፉኛ እናጋብናል ብለው ይሰጉ የነበሩት የሃይማኖት መሪዎች የዛሬ ዘመን መስሎቻቸው ከሆኑት ወግና ስርዓት ጠባቂ ቡድኖች ጋር አገር አማን ብለህ በመጮት ላለመቀመጥ እርግጠኛ ነህን? እንዲህ ያሉ አእምሮን የሚጎንጡ ጥያቄዎችን ለመሸሽ ስል በተሻለ መጠን ስለ ኢየሱስ በቀጥታ ከመጽሐፍ እቆጠብ ነበር። ዛሬ ማለዳ ላይ ኮምፒውተሪን ስከፍት ማይክሮሶፍት ዊንዶውስ ቀኑንና ወሩን ቦግ አድርጎ አሳየ። ይህም ማንም ሰው ስለ ኢየሱስ ልደት ምንም አይነት እምነት ይኖረው በታሪክ ያለው ሚና እጅግ ወሳኝ በመሆኑ የታሪክን ዘመን ለሁለት መከፈሉን መቀበል ይግድ እንደሚሆንበት በታሳቢነት የሚያመለክታል። በዚህ ምድር የተከሰተ ማንኛውም ሁነት ቅድመና ድህረ ክርስቶስ ተብለው ከተመደቡት የዘመን አንጓዎች ክልል አይወጣም። የአሜሪካ ፕሬዝዳንት ሪቻርድ ኒክሰን በ1969 የአፖሎ ጠፈርተኞችን ጨረቃን በረገጡ ጊዜ ስሜታቸውን መቆጣጠር ስላልቻሉ ከፍጥረት ቀን አንስቶ እንደዚህ አይነት ታላቅ ቀን ከቶም ታይቶ አይታወቅም በማለት ተናግረው ነበር። ታዋቂ ወንጌል ሰባኪ ቢሊ ግራሃም ክቡር ሆይ ገናና ፋሲካንስ የተዘንግተው ነው ሲሉ በለዘበ ተክሳት አስተውሷቸዋል። በየትኛውም የታሪክ ልኬት ቢሊ ግራሃም ልክ ነበሩ። ገናናው ፋሲካ እንዴት ይረሳል? ኢየሱስ በሕይወት ዘመን አገልግሎቱ የተናገራቸው ሰዎች ቢሊ ግራሃም ባካሄዷቸው የጀማ አገልግሎቶች በአንዱ እንኳ የተሰበሰቡትን ያህል ቁጥር አይደርሱም። ይሁንና ሌላ ማንም ሰው ባልቻለው ሁናቴ ዓለምን ለመለወጥ ችሏል። በዓለም አዲስ አይነት የኃይል ተጽዕኖ በማስነሳቱ ዛሬ ከምድሪቷ ሕዝቦች ሲሶ ያሉ የእርሱ ተከታዮች እንደሆኑ ይነገራል። ሌላው ይቅርና ሰዎች ለመራገም እንኳ አፋቸው ላይ የሚመጣው የኢየሱስ ስም ነው። አንድ ከበርቴ የጎልፍ ግቡን ሲስት ቶማስ ጄፈርሰን ቢል ወይም ቧንቧ ጠጋኝ ድንገት መሳሪያው ጣቱን ቢቆርጠው ማህተመ ጋንዲ ቢል ሰዎች በመገረም እንደሚያወዝ ግልጽ ነው። በዚህም በዚያ ብንል ከኢየሱስ ስም መሸሽ የሚቻል አይመስልም። በኢየሱስ ኤችጂ ዌልስ የተባለ ጸሐፊ በአንድ ወቅት እንዲህ ብሎ ነበር። የዛሬ 1900 ዓመት የሚነሳ እንደኔ ራሱን ክርስቲያን ብሎ የማይጠራ የወደፊት የታሪክ ጸሐፊ የታሪክን አቅጣጫ ሲቃኝ ጠቅላላው ስዕል በዚህ እጅግ ጉልህ ሚና ባለው ሰው ሕይወትና ባህሪ ዙሪያ ሲያጠነጥን ማየቱ የማይቀር ነው። የታሪክ አጥኚ የአንድን ግለሰብ ታላቅነት ለመመዘን የሚጠይቀው ጥያቄ ይህ ሰው በመጻኢ ዘመን የሚበቅል ቡቃያ ተብሎ ሄዷል የሚል ነው። እርሱ ካለፈ በኋላ ሰዎች በጽናት የሚጋደሉለት አዲስ የአስተሳሰብ አቅጣጫ ሰጥቷቸዋልን? በዚህ መመዘኛ መሰረት ኢየሱስ ግንባር ቀደም መሪነትን ይዞ ይገኛል። በፍጥነት ገስግሳ ከእይታ የተሰወረችን አንዲት መርከብ ግዙፍነት ከበስተኋላ በተውቹ የውሃ መከፈል መገመት ይቻላል። ይሁንና ስለ ኢየሱስ ለመጻፍ የተነሳሁት ታሪክን የለወጠ ታላቅ ሰው በመሆኑ አይደለም። በታሪክ መደብ ጉልህ አሻራ በመተው ዩልየስ ቄሳርም ሆነ ታላቁን የቻይና ግንብ ያሳነጸው የቻይናው ንጉሥ ዛሬም ስማቸው መጠራቱ አልቀረም። ራሴን ልክታ ብል እንኳ እስከማይቻለኝ ነፍሴ ወደ ኢየሱስ የምትሳበው የኔን ሕይወት በሁለት አንጓ ከፍሎ ስለለወጠው ነው። እላችሁም አለው በሰው ፊት የሚመሰክርልኝን ሁሉ የሰው ልጅ ደግሞ በእግዚአብሔር መልአክት ፊት ይመሰክርለታል ብሏል። ኢየሱስ እንደሚናገረው ከሆነ ስለ እርሱ ያለኝ አስተሳሰብና የምለውጠው ምላሽ ዕጣ ፈንታዬን ለዘላለም የሚወስን ጉዳይ ነው። አንዳንዴ ኢየሱስ የሚያዘኝንና የሚጠይቀኝን ሳላንገራገር እቀበላለሁ። ሌላ ጊዜ ግን ከ2000 ዓመት በፊት ገሊላ በሚባል ምድር ኢየሱስ የሚባል ሰው ኖረና ለእኔ ምኔ ነው የሚል የጥርጥር ሽውታ በውስጤ ሲነፍስ ይሰማኛል። በተጠራጣሪውና በአፍቃሪው ማንነቴ መካከል ያለውን የውስጥ ውጥረት ማርገብ ከቶ ይቻለኝ ይሆን? የምጽፈው የራሴን ጥርጣሬዎች ፊት ለፊት ለመጋፈጥ ስለምፈልግ ይመስለኛል። ከዚህ ቀደም የጻፍኳቸው መጽሐፍት ርዕስ ሕመሜ ሲጠና እግዚአብሔር የት ነው? Where is God when it hurts us?
من አድርገይ ነው ጌታ? disappointment with God በራሳቸው ይህን ነገር የሚያሳብቁብኝ ስራዎች ናቸው። አምሩይ እየደጋገመና እያሰለሰ ትናንት በተነሱበት ጥያቄዎች ዙሪያ ይሽከረከራል። ልክ ሙሉ በሙሉ ያልጠገገን ቁስል በጣት እየነካኩ እንደሚያስተምሙት አይነት። ለመሆኑ እርሱ በዚያ ላይ ተቀምጦ እዚህ ስላለው ሰቆቃ ግድ ይለዋልን? ከቶስ በርሱ ለመታሰብ እንኳ የምንበቃ እንሆንን? በአንድ ወቅት ለሁለት ሳምንት ያህል ኮሎራዶ ውስጥ በአንድ የተራራ ላይ ጊዜያዊ ጣውላ ቤት አላፈናፍን ባለ በረዶ ታስሬ መቀመጥ ግድ ሆኖብኝ ነበር። መንገዶች በበረዶ ግግር በመዘጋታቸው እኔም እንደ ፖሶሎኒ ምንም የማደርገው ስላልነበረኝ ጊዜዬን የማሳልፈው መጽሐፍ ቅዱስን በማንበብ ነበር። ገጽ በገጽ በዝግታና ቆም እያልኩ ከመጀመሪያው ማንበብ ጀመሩ። በብሉይ ኪዳን ትረካዎች በእግዚአብሔር ፊት ደፍረው በፍርዱ ጻድቅ መሆኑን ከመጠየቅ ወደ ኋላ ያላሉት ሙሴ፣ ኢዮብ፣ ኤርሚያስ፣ ዕንባቆምና ከመዝሙሮቹ አንዳንዶቹን ለኔ እንደራሴዎች አድርጌ አያቸው ነበር። ታሪካቸውን ሳነብ በመለስተኛ ድሎችና በታላቅ ነውጥ የታጀበ ህይወት የሚኖሩ ተዋናያን የትርኢት መድረክ ላይ ሆነው ለተመልካቾቹ ወደማይታየው የመድረክ አስተናባሪ እዚህ የምናየውን አበሳ አንተ ጨርሶ ሊገባ አይችልም እያሉ የሚጮሁ ሆነው ይታሰቡኛል። ከሁሉም ይልቅ ደፍሮና አፍ አውጥቶ እግዚአብሔር ላይ ወቀሳ የሚሰነዝረው ኢዮብ እንዲህ ሲል ይሞግታል። በእውኑ የሥጋ ዓይን አለህን? ወይስ ሰው እንደሚያይታ ያለ? የዚህ አይነት ድምጾች ሲሰሙ ከመድረኩ ጀርባ ራቅ ብሎ የሚሰማ አስገምጋሚ ድምፅ እናንተም እዚህ እየሆነ ያለውን ጨርሶ ሊገባችሁ አይችልም እያለ ለሙሴ ለነቢያቱና በጣም ከፍ ባለ ድምፅ ደግሞ ለኢዮብ ምላሽ ሲሰጥ የሚሰማኝ ይመስለኛል። ወደ ወንጌላቱ ስደርስ ግን የክስ ድምጾች በአርምሞ ሲተኩ ይታወቀኛል። ይህም እግዚአብሔር ራሱ የዚህ ፕላኔት ህይወት ምን እንደሚመስል በእውን ተገኝቶ የተረዳበት ጊዜ ስለመጣ ነው። በእርግጥ ስለ መለኮት የዚህ አይነት አባባል መጠቀም የሚቻል ላይሆን ይችላል። ኢየሱስ ኢዮብ ቁስሉን እያከከ በስቃይ ይማቅ ከነበረበት አቧራማ ምድር ብዙም ሳይርቅ በአጭርና ነውጥ በተሞላው ህይወቱ በሐዘን መመታት ምን ማለት እንደሆነ ራሱ ተገኝቶ አይቷል። መለኮት ሥጋ ለመልበሱ ከበርካታ ምክንያቶች አንዱ ለኢዮብ ክስ መልስ ለመስጠት መሆኑ ጥርጥር የለውም። በእውኑ የሥጋ ዓይን አለህን? በታሪክ ለአንድ ጊዜ በእርግጥም እግዚአብሔር በሥጋ ዓይን አይቷል። አንዳንዴ እኔ ምን አለ ለአንዴ እንኳን በአውሎ ነፋስ መካከል እንደ ኢዮብ እግዚአብሔርን ድምፅ ብሰማና ከእርሱ ጋር መነጋገር በቻለሁ የሚል ሐሳብ ይመጣብኛል። ምናልባት አሁን ስለ ኢየሱስ ለመጻፍ የምገፋፋውም በዚህ ምክንያት ሳይሆን አይቀርም። እግዚአብሔር ድድ አይደለም፣ ቃል የሆነው እርሱ ተናግሯል። ከአውሎ ነፋስ ውስጥ ሳይሆን በፍልስጤማዊ አይሁድ ልሳን በእርግጥ ተናግሯል። በዘይቤ ለመናገር እግዚአብሔር በኢየሱስ ሆኖ የቀዶ ጥገና ገበታ ላይ እንደተሰቀለ ሆኖ በጀርባው ተኝቶ በኋላ ዘመን ስለሚመጡት ተጠራጣሪዎች እኔን ጨምሮ ቀርበው እንዲመረምሩት አድርጎ ራሱን አቀረበ። ዊሊያም ብሌክ እንዲህ አለ አንድ ጊዜ፣ ለአንተ የሚታየ የክርስቶስ ራእይ የኔ ራእይ ታላቁ ባላንጣ ነው። ያንተኛው አፍንጫው ልክ እንዳንተ ያለ ትልቅ መንጠቆ መሳይ፣ የኔው ደግሞ አፍንጫው እንደኔ አይነት ድፍጥጥ። ሁለቱም ሌት ተቀን ቅዱሱን መጽሐፍ ያነባሉ፣ ግን አንድ ልዩነት አላቸው። ያንተ ጥቁር ፊደል ሲያነብ የኔው ግን ነጭ ያነባል እንዳለ። ስለ ክርስቶስ ሳስብ የነገረ መለኮት ምሁሩ ካርል ባርት የተጠቀሙት ምሳሌ በአእምሮ ይመጣል። ሰውየው መስኮት አጠገብ ቆሞ ወደ ጎዳና አሻግሮ ያማትራል። እዚያ አይኖቻቸውን በእጆቻቸው እየከለሉ አሻቅበው ወደ ሰማይ የሚመለከቱ ሰዎች ፈንጠር ፈንጠር ብለው ቆመዋል። ሆኖም እይታው በሕንፃው ታዛ ስለተጋረደ እነርሱ ወደሚመለከቱበት አቅጣጫ ማየት አልቻለም። እኛም ከኢየሱስ ዘመን 2000 ዓመት ወደ ኋላ የምንኖር ሰዎች እይታችን እንደዚህ ሰው የተገደበ ሆኗል። ከማዶ ሰዎች ሲጮሁና ሲያውካኩ ይሰማናል። በወንጌላት የሰፈሩትን ቃላትና ምልክቶች
እንደዚሁም በትረካዎቹ መነሾነት በዘመናት የተጻፉትን በርካታ መጻሕፍት እናጠናለን። ይሁንና ምንም ያህል ጊዜ አንገታችንን ብናጠማዝዝ ኢየሱስን በስጋ ልናየው አንችልም። በዚህም ምክንያት የዊሊያም ብሌክ ግጥም ደህና አድርጎ እንደሚያሳየው ኢየሱስን ለማየት እየተማርን ያለን ሰዎች ከራሳችን አፍንጫ አልፈን ማየት አይሆንልንም። ለምሳሌ ያህል የላኮታ ጎሳዎች ኢየሱስን የእግዚአብሔር ጎሽ ወይፈን ብለው ይጠሩታል። የኩባ መንግስት ኢየሱስ በትከሻው ትንሽዬ ጠመንጃ አንግቶ የሚያሳይ ስዕል ለዜጎቹ ያሰራጫል። እንግሊዝ ከፈረንሳይ ጋር የሃይማኖት ጦርነት ታካሄድ በነበረበት ዘመን እንግሊዞች ጳጳሱ ፈረንሳይ ነው፣ ኢየሱስ ክርስቶስ ግን እንግሊዛዊ ነው እያሉ በጩኸት ያውጁ ነበር። የዘመኑ የነገረ መለኮት ጥናት የሚለንን ብንከተል ደግሞ የበለጠ የተምታቱ ገለጻዎች ይገጥሙናል። በአንድ የነገረ መለኮት የመጽሐፍት መደብር የሚገኙ በምሁራኑ የተደረሱ ቅጾችን አንስታችሁ ማንበብ ብትጀምሩ ኢየሱስን በተለያዩ ገጽታዎች፣ ለምሳሌ እንደ ፖለቲካዊ አብዮተኛ፣ የማርያም መቅደላዊት ባል የነበረ አስማተኛ፣ ተአምር አድራጊ ገሊላ ሰው፣ የአይሁድ ሃይማኖት መምህር ረቢ፣ የህብረተሰብን ወግ ለምኔ ብሎ ተገልሎ የሚኖር የአይሁድ አራሽ ፈሪሳዊ፣ የፈሪሳውያን ተቃዋሚ ኤሴናዊ፣ የዓለምን ፍጻሜ ለማወጅ የመጣ ነቢይና የአንድ ዕፅ ተጠቃሚ ምስጢራዊ የቅዱስ አምልኮ ቡድን መሪ አድርገው ያቀርቡታል። አንዱ የተባሉ ምሁራን ያለምንም መሸማቀቅ የዚህ አይነት መጽሐፍት እያሳተሙ ያወጣሉ። አትሌቶች ደግሞ በራሳቸው መነጽር የምሁራን ዓለም ያልደረሰባቸው አይነት ስዕሎች ያቀርቡልናል። ኖርም ኤቫንስ የተባለ የቀድሞ አትሌት በመጽሐፉ ይላል፣ እርግጠኛ ነኝ ክርስቶስ በዛሬ ዘመን የሚኖር ቢሆንና ከኛ ጋር ቢጫወት በአካል ብርታት ማንም ሰው ሊስተካከል የሚችል አይኖርም። የቀድሞ የኒውዮርክ ያንኪ ኢየሱስን የቤዝቦል ዩኒፎርም ለብሶ መሳል ይቀለዋል። እንደዚህ ያሉ የተምታቱ ግምቶችና አስተያየቶች ከየአቅጣጫው የሚሰነዘሩበት ሁኔታ ኢየሱስ የተባለው ሰው እንደምን ያለ ነበር የሚለውን ቀላል ጥያቄ መመለስ የምንችለው እንዴት ነው? ዓለማዊ የታሪክ ጥናት በዚህ ረገድ የሚሰጠን ፍንጭ በጣም ውሱን ነው። ግሩም በሆነ የታሪክ ምጸት ከየትኛውም አይነት ሰው የበለጠ ታሪክን የለወጠው ሰው ራሱ በኖረበት ዘመን የነበሩት ብዙዎች ታሪክ ዘጋቢዎችና ጸሐፍት ትኩረት አልሰጡትም። ወንጌላቱን የጻፉት አራቱ ተከታዮቹ እንኳ የዛሬ ዘመንን ሰው የማወቅ ጉጉት የሚቀሰቅሱ ብዙ የሕይወቱን ክፍሎች ሳይዘግቡ አልፈዋል። ከሕይወት ዜና መዋሉ ከአስሩ ዘጠኙ ያህል ተዘሏል። አንዳቸውም አካላዊ ገጽታውን በተመለከተ የነገሩን ስለሌለ ስለ ቁመናው፣ ስለ ገጹም ሆነ ስለ አይኑ ቀለም የምናውቀው ነገር የለም። ይህንን መጽሐፍ ከመጀመሪያ በፊት በሶስት አንድ የካቶሊክ፣ ሌላው የለቀቅተኛ ወይም ለዘብተኛ ፕሮቴስታንት፣ ሌላው ደግሞ የነባር ወግ አጥባቂ ወንጌል አማኝ በሆኑ የነገረ መለኮት ቤተ መጻሕፍት ውስጥ በርከት ላሉ ወራት ስለ ኢየሱስ የተጻፉ መጻሕፍትን በማገላበጥ አሳልፌያለሁ። ይህንኑ ጥናቴን በጀመርኩበት የመጀመሪያ ቀን መደርደሪያዎች ብቻ ሳይሆኑ ሙሉ ግድግዳዎች ስለ እርሱ በተጻፉ መጻሕፍት ተሞልተው ሳይ ልቤ እንደ መዛል ብሎብኝ ነበር። አንድ የቺካጎ ዩኒቨርሲቲ ፕሮፌሰር እንደተናገረው ባለፉት 20 ዓመታት ስለ ኢየሱስ የተጻፉት መጻሕፍት ባለፉት 19 ምዕተ ዓመታት ከተጻፉት በቁጥር ይበልጣሉ። ይህን የመጽሐፍ ክምር ስመለከት ዮሐንስ በወንጌሉ መጨረሻ ላይ የጻፈው ቃል የተፈጸመ ያህል ነበር የተሰማል። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ከተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል እንዳለ። የምርመራዊ ጽሑፎች የትየለሌነት አንድ አይነት ስሜትን የሚያደበዝዝ አዚም ሳይጥልብኝ አላለፈም። የኢየሱስን ስም ስርወ ቃል ስንት ቋንቋ ይናገር እንደነበር፣ በናዝሬት ወይም በቅፍርናሆም ወይም በቤተልሔም ምን ያህል ጊዜ እንደተቀመጠ፣ የተካሄዱ ክርክሮችን አስመልክቶ በርካታ ማብራሪያዎችን አንብቤያለሁ። የመረጃው ብርካቴም ጠብቄው የነበረውን ለሕይወት የቀረበ ገለጻን እያራቀ ብዥ ባለና በደበዘዘ ምስል ይተካብኝ ጀመር። ኢየሱስ ራሱ ስለ እርሱ ሕይወት የተሰጡ ትንተናዎች ቢታዘብ እንደ መገረም ሳይል አይቀርም። ዳሩ ግን ከነዚህ የሚያምታቱ አስተንትኖች ወደ ወንጌላቱ ትረካ በመመለስበት ጊዜ ሁሉ ጭጋጉ እየተገፈፈ የጠራ ምልከታ ሲመስለኝ ያለው ወንጌላቱም
በዘመናዊ ቋንቋ የተረጉሙትና በሚያብራራ ፍቻ ያዘጋጁት ጄቢ ፊሊፕስ የተባሉ የመጽሐፍ ቅዱስ ምሁር እንዲህ ሲሉ ተናግረዋል። በግሪክና በላቲን ቋንቋ የተጻፉ አያሌ ፈታሪኮችን ያማልክ ትረካዎችን አንብቤያለሁ። በወንጌላቱ ግን አንዳች ፈታሪክ ቃና ለማግኘት አልቻልኩም። በእውነት አንድውን የሆነ ክስተት ሳይከናወን እነዚህን የመሰሉ የማሳመኛ ጥበቦችን የማይጠቀሙና በቀላሉ ለትችት ሊጋለጡ የሚችሉ ትረካዎችን ለመጻፍ ማንም ሰው ድፍረቱ አይኖረውም ነበር። አንዳንድ የሃይማኖት መጽሐፍ በፕሮፓጋንዳ ቃና የተሞሉ ናቸው። ወንጌላቱ ግን ያይታይባቸው። ማርቆስ በሚከተለው አረፍተ ነገር በመላው የሰው ልጅ ታሪክ እጅግ የላቀውን የነገረ መለኮት ታዋቂዎች ቤዛነት፣ መዋጀት፣ መስዋዕት በሚሉ ቃላት ሊፈክሩት ሊፈቱት የሚሞክሩትን ሁነት ጠቅልሎ ሲገልጽ ኢየሱስም በታላቅ ድምጽ ጮኸ ነፍሱንም ሰጠ ይላል። በወንጌል ትረካዎች ያልተለመዱና ይሆናሉ ተብለው የማይጠበቁ ትዕይንቶች ሲከሰቱ እናያለን። ለምሳሌ ኢየሱስ ቤተሰቦቹና ጎረቤቶቹ አምሮውን ስተዋል ብለው ከአደባባይ አውጥተው ጓዳ ሸሽገው ሊሰውት ይሞክራሉ። የአንድን ቅዱስ ገድል የሚጽፍ ሰው የዚህ አይነት ገለጻዎች ማካተት ለምን ያስፈልጋል? የኢየሱስ እጅግ ቅርብ ደቀ መዛሙርት እንኳን አንዳንዴ በሚያደርገውና በሚናገረው ግራ እየተጋቡ ለመሆኑ ይህ ሰው ማን ነው እያሉ በግርታ ራሳቸውን የሚያኩን የሚመስሉት ተቀባይነት እንዲያገኝ ስልቶችን ለማቀናበር የሚጥሩ ከሚመስሉት ይልቅ ኢየሱስ ራሱ ማን እንደሆነ ጥያቄ ሲቀርብለት ቁርጥ ያሉ በማስረጃ የተደገፉ መልሶችን አልሰጠም። አልፎ አልፎ ጠቃሚ ፍንጮችን ለጠያቂዎች ቢሰጣቸውም መጽሐፍትን ጠቅሶ ከነገራቸውም በኋላ በእኔ የማይሰናከል የተባረከ ነው ብሏቸዋል። ትረካዎቹ እንደሚነግሩን በተለያዩ አጋጣሚዎች ከእርሱ ጋር ተገናኝቶ በአንድም በሌላ ሁኔታ በኢየሱስ ሳይሰናከሉ መቅረት ፈጽሞ ቀላል አልነበረም። በአመዛኙ ወንጌላቱ ውሳኔውን የአንባቢው ድርሻ አድርገው ይተውታል። ወንጌላቱ የተዋቀሩበት ሁኔታ ነጥቦችን በማገናኘት ሙሉውን ስዕል የማውጣት ጨዋታ ሳይሆን የወንጀሉ ፈጻሚ ማን ይሆን በሚል ልብ ሰቃይ ትረካ ባህሪ ያለው አይነት ነው። ይህ የወንጌላቱ ባህሪ ለእኔ የአዲስ ኃይል ምንጭ ሆኖልኛል። ኢየሱስ በመስቀል ላይ ከሞተ ጀምሮ ስለ እርሱ በየስፍራው የሚፈልቁት መላምቶች እግዚአብሔር ሥጋ ለብሶ ራሱን በቀዶ ጥገና ገበታ ላይ ሲያንጋልል የወሰደውን ትልቅ ራስን ለጥቃት የማጋለጥ ሁኔታ የሚያረጋግጥ ሆኖ አየዋለሁ። ይህንንም ይሁን ብሎ ተቀብሎታል። መታችሁ ይው መርምሩኝ፣ ፈትኑ፣ ውሳኔው የእናንተ ነው እንዲል ላዶልቼ ቪታ የተሰኘው የጣሊያን ፊልም የሚጀምረው ግዙፍ የሆነ የኢየሱስ ሐውልት በሄሊኮፕተር ተጭኖ ወደ ሮማ ሲወሰድ ነው። እጆቹ ተዘርግተው በጠፍር ታስሮ የሚጓጓዘው ኢየሱስ ሄሊኮፕተሩ ወደ ማረፊያው ሲቃረብ ሰዎች የሐውልቱን ማንነት ለይተው ማወቅ ይጀምራሉ። አንድ በእድሜ ጠና ያለ አርሶ አደር ከትራክተር ወርዶ የኢየሱስ ሐውልት እኮ ነው ሲል ይሰማል። ሄሊኮፕተሩ ወደ ሮም እየተቃረበ ሲመጣ ፒኪኒ የዋና ልብስ የለበሱና መዋኛ ላይ ፀሐይ የሚሞቁ ወጣት ሴቶች በወዳጅነት መንፈስ እጆቻቸውን እያውለበለቡ ሰላምታ ሲሰጡት የሄሊኮፕተሩ ፓይለት ቀረብ ብሎ ኩርዶቹን ለማየት ሄሊኮፕተሩን ዝቅ ያደርጋል። ዝም ያለውና ፊቱ ላይ የትካዜ ጥላ ያጠላበት ኢየሱስ ቤተኛ ሊሆን የማይችልበትን ዘመናዊ ዓለም ከላይ እየተመለከተ ወደ ማረፊያው ይጓዛል። ስለ ኢየሱስ ሕይወት ያደረኩት ዳሰሳ ወደ አዲስ አቅጣጫ የተሻገረው ሚልዋይት የተባለው ፊልም አዘጋጅ በኢየሱስ ሕይወት ዙሪያ ላይ የተሰሩ 15 ፊልሞች ሲያወሳይ ነበር። እነዚህም ሴሲል ቢ ዴሚስ በ1927 የተሰራው ኪንግ ኦፍ ኪንግ የነገስታት ንጉስ በሚል የተተረጎመውና የተሰራው ጉድስፔልና ኮተን ፓች ጎስፕል የተባሉትን ሙዚቃዊ ፊልሞችና ዘመናዊ አቀራረብ ያለው በካናዳዊ ዘዬ ፈረንሳይኛ የተዘጋጀው ጂዘስ ኦፍ ሞንቲያል የሚባሉትን ያካትታሉ። እነዚህን ፊልሞች በየትዕንቱ ንድፍ ካዘጋጀውላቸው በኋላ ፊልሞቹን እንደ ውይይት መነሻ በመጠቀም ለቀጣዮቹ 2 ዓመታት በኢየሱስ ሕይወት ላይ ተከታታይ ትምህርት አዘጋጀው። ትምህርቱ የተደራጀው እንደሚከተለው ነበር። በኢየሱስ ሕይወት ላይ አንድ አብይ የሆነ ሁነት ላይ ስንደርስ
نزي فيلموج كنرسوم لتمرت تسمامي هونو سبات ويم سمنتين دوچن مرت علم تمرتو سيجمر كيان داندو فيلم كولت تسكارات دقيق عرزمتي علاجو كفلوج كفيلموج تمرجي لتماروج واسايا جوالو مجمريا أسيكين ينزي علاجو ويم يمماي سبو عينتو جون كايين بوالا سميت بمي قسل قسلنا ونتو جون بأمرو بمي قسلت منجر لا يتسروتن انه علم يندنم سنادرق عندل كستات بسواتو يم بسمنت فيلم ساريوج عينوج من ملكت لزمنات بسنبت مرتويزنا بمسعف كدوس نباب كفلوج دقاق من بمماري على برناتشو يهنن كفل أوقوال لهم ميليون سميت لما كفل فررتوينيان ماشي ما عندان دوتشو يفيلم ترقموج يتساساتو موناتشو قلسنو إرس برسي ميكارنو مالو باتشو كونو سيتينوچو باونت يتكستو من نبر بفيلموچو تيينتوش لاي أستهيتوش كتلو هاوت موالا ودون قلت الركاش بمملس وي تاجنن كتلن يتمرتي تزقاجو بچيكاغو مهال كتما بميقينيو يلاس هالقودانا بيتا كريستيانسيون تساطافيوچوم كنورز ويسترن يونيورسيتي يدوكتري ديگري كاللاشو استماريوش جمرو يوچوم برد بمشش موقت فلقانا تنش لماش اللو غوريالو يقودانا تلاداريوش جمرو باچوال بزي تمرتا ماكانينت ايسوسن يمملكت بتمنجر كسبك اسيت لوط اممطات جمره والتر كاسبر يتبالو سو اند تناغروت صنفي يازو املكاكاتوچ اغزابيرن اندغنا ابات ويم عالم تبلاشتا مسكلكلوا سيوطا ود قدمه غنيتوا ليملسات توتا لبسو راسون زق ادرغو سو هونو يمط ادرغو ياقربالو ايسوس بسواوي امرو በሰዋዊ ንጻነት ይመላለስ እንደነበር የሚያስተምረው መጽሐፍ ቅዱሳዊና የቤተ ክርስቲያን አስተምሮ በአማካኙ ክርስቲያን አስተሳሰብ የሰፈነ አይመስልም። እኔ እንደተገነዘብኩት ይህን ክፍል በላሳል ጎዳና ቤተ ክርስቲያን ማስተማር በታሪክ የኖረውን ኢየሱስን ለመረዳት እስከመከልኩበት ጊዜ ድረስ ይህ አስተሳሰብ በእኔም ልቦና አልሰፈነም ነበር። ፊልሞቹ ያደረጉልኝ ነገር ቢኖር ኢየሱስን ሰው ሆኖ በምድር መመላለሱ እንዳግመኛ እንዳስተውል ነበር። ባብያተ ክርስቲያናት ሰርክ ባማንያን እየተደጋገሙ የሚታወጁትን የእምነት አንቀጾች ስለ ክርስቶስ ዘላለማዊ ቅድመ ህልውናና በአብቀኝ መክበሩን አውልቶ ቢያወሱም የምድር ቆይታና ሥራውን ግን ቸል ብለው ያልፉታል። ወንጌላቱ ራሳቸው የተጻፉት ኢየሱስ ከሞተ ከበርካታ ዓመታት በኋላ ነበር። ልክ ዛሬ የሁለተኛው ዓለም ጦርነት ዘመናት ከኛ ርቀው እንደሚገኙ ሁሉ ጻፍቱም ያን ያህል የዘመን ርቀት የነበራቸው ሆነቶች ነበር አስተዋሰው የሚዘግቡት። ፊልሞቹ ራቆላ ለዘመን ተመልሺ እንድዘክር ኢየሱስ በዘመንተኞቹ እንዴት ይታይ እንደነበር ለመረዳት አስችለውኛል። ኋላ ኋላውን በሚከተለው አጀብ ዳርዳር እየተከተልኩ የሚያደርገውንና የሚለውን መሰለን ምን ስሜት ይፈጥርብኝ ነበር። እኔ ስለዚህ ሰው ምን አይነት ምላሽ ሰጠው ነበር? ወደ ቤቱ ጠርቶ ለራት እንደጋበዘው እንደዘኪው ሳደርግለት ነበርን ወይስ እንደዚያ ባለ ጠጋ ጎበዝ በሐዘን ራሴን እየነቀነቅኩ ወደ ኋላ መለሰው ነበር ወይስ እንደ ይሁዳና ጴጥሮስ ግደው ነበር? ኋላ ለመገንዘብ እንደቻልኩት ኢየሱስ በሰንበት ትምህርት ቤት ተስሎ ከመገኙ አይነት ልጆችን ያባበለ ከመከረው ሰው ጋር አይመሳሰልም። በመጽሐፍ ቅዱስ ኮሌጅ ካጠናሁት ሰው ባያሌው የተለየ ነው። ለምሳሌ አስተማሪዎች የነገሩኝን ያህል አረብ የገዛ ሆኖ አላገኘሁትም። ቀደም ሲል ስለ ኢየሱስ የነበረኝ ስዕል ጭምት በቀላሉ የማይረብሽና በጣም የተረጋጋ ትንሽ ሲነኩ በሚጮት የሰው ልጆች መካከል በርጋታ የሚመላለስ ሰው እንደሆነ ነው። በወንጌላቱና የተሻሉት በተባሉት ፊልሞች ያገኘሁት ኢየሱስ ከዚህ ይለያል። በሰዎች ድርጊትና በሚደርስባቸው በጥልቅ የሚነካና ምላሽ የሚሰጥ ሆኖ ነው የተሳለው። ልባቸው የደነደነ ሰዎች ሲገጥሙት ሲያዝን ጻድቅ ነኝ ባይነት መገበስ ሲያስቆጣው የዋህነት ደስ ሲያሰኘውና ነባለን። እንዲያውም ከአማካኙ ሰው ባነሰ ሳይሆን በበለጠ ስሜታዊና ምላሽ የሚሰጥ ሰው ሆኖ ነው የቀረበው። ስለ ኢየሱስ ጥናት ማካሄድን በቀጠልኩ መጠንም እርሱ እንዲህና እንዲያ ነው ብሎ መፈረጅ ምን ያህል አዳጋሽ መሆኑን ለመገንዘብ ችያለሁ። በወገኖቹ ባይሁድ ዘንድ ዋነኛ የነገግር ረሰ ጉዳይ ስለነበረው ስለ ሮማውያን ቀኝ አገዛዝ የተናገረው በጣም ጥቂት ነበር። ይሁንና ባይሁድ ቤተ መቅደስ ተቀምጠው
በጥቃቅን ንግድ ዘርፍ ሲሰበስቡ የነበሩትን ግን በጅራፍ አባሯቸዋል። ብዙዎች እንደ ሕግ ተላላፊ ቢቆጥሩትም ሕዝቡ የሙሴ ሕግን እንዲያከብሩ ከማስተማር አልተቆጠበም። ገና ዛሬ ላወቀው እንግዳ ሰው ልቡ በርኅራኄ ሲነካ የቅርብ ወዳጁን ግን ወደ ኋላ ይሂድ አንተ ሰይጣን ሲል ገሥጾታል። ባለጠጎችና በምግባር ልል የሆኑ ሴቶችን አስመልክቶ የነበረው አቋም ቁርጥ ያለና ያልተለሳለሰ ቢሆንም የዚህ አይነቶቹ ሰዎችም ወደ እርሱ ቀርበው ወዳጆቹ ከመሆን ሲከለከሉ አናይም። አንዳንድ ቀን ላይ ተአምራት ከኢየሱስ ሲፈልቁ፣ በሌሎች ጊዜያት ደግሞ በሰዎች አለማመን ኃይሉ ይገደባል። አንድ ቀን ስለ ዳግም ምጽአቱ በዝርዝር ሲያወሳ፣ ሌላ ጊዜ ደግሞ ቀኑንም ሆነ ሰዓቱን እንደማያውቀው ይናገራል። አንድ ጊዜ ሊይዙት ከሚያደቡት ሲሸሽ፣ ሌላ ጊዜ ደግሞ በገዛ እጁ ወደ አሳሪዎቹ ይሄዳል። ወዲህ ስለ ሰላም ሲሰብክ ይቆይና ቆይቶ ደግሞ ደቀ መዛሙርቱን ሰይፍ እንዲገዙ ያዛቸዋል። ስለ ራሱ የሚናገራቸው ከልክ ያለፉ አባባሎች የሕዝቡ መነጋገሪያ ሲያደርጉት፣ ሰዎችን ከፈወሰ በኋላ ደግሞ ለማንም እንዳይናገሩ ያስጠነቅቃቸዋል። የነገረ መለኮት ሊቁ ዋልተር ዊንክ እንደተናገሩት ኢየሱስ በርግጥ በምድር ባይመላለስ ኖሮ ሰዎች በመናባቸው የዚህ አይነት ሰው መፍጠር ከቶም የማይቻላቸው አይሆንም ነበር። በወንጌላት ተስሎ የምናየውን ኢየሱስን እንዴት ትገልጹታላችሁ ተብለው ሰዎች ቢጠየቁ ሊሰጡ የማይችሏቸው ሁለት መልሶች አሰልችና ምን የተለየ ነገር አለው የሚሉ ናቸው። ታዲያ እንዴት ነው ቤተ ክርስቲያን ዶሮዚ ሴሬስ እንደተናገረችው የይሁዳን አንበሳን ጥፍሮች በተሳካ ሁኔታ በመከርከም ለወየቡ ካህናት ቤተ ክርስቲያን ሳሚ አሮጊት ሴቶች የሚሆን ለማዳ እንስሳ ልታደርገው የቻለችው? በጽሑፎቿ የፑሊትዘር ሽልማት የተሸለመችው የታሪክ ጸሐፊዋ ባርባራ ተክማን የታሪክ ጸሐፍትን ስትመክር አበክራ የምታሰምርበት ሕግ ወደፊት ሊሆን ያለውን ፈጽሞ አስቀድሞ መጠቆም የለባችሁም የሚል ነው። ለምሳሌ ያህል በሁለተኛ የዓለም ጦርነት ስለተካሄደው የቡልጅ ጦርነት ስትጽፍ በመካከል ጣልቃ በመግባት እንደሚታወቀው ይህ ሁኔታ ኋላ ላይ እንዲህና እንዲያ ውጤቶችን አስከትሏል የሚሉ ማብራሪያዎች ላለመጠቀም ከፍ ያለ ጥንቃቄ አድርጋለች። እንደ እውነቱ ከሆነ በዚያን ወቅት በጦርነቱ የተሳተፉት የጥምር ኃይላቱ ወታደሮች ውጊያው እንደምን ባለ ሁኔታ እንደሚገባደድ አያውቁም ነበር። ምናልባትም የተደቀኑባቸውን ተግዳሮቶች ሲያስቡ ወደ መጡባቸው የኖርማንዲ ወደቦች አፈግፍገው ለመመለስ ቋፍ ላይ ሆነው ሊሆን ይችላል። የእውነቶችን ልብ አንጠልጣይነትና ድራማዊነት በራሳቸው ጊዜ ሲገለጡ ለማየት የሚሻ የታሪክ ጸሐፊ ወደፊት ሊሆን ያለውን ክስተት በመጠቆም እንደ ልቦለድ ጸሐፊ ሁሉን አወቅ በሆነ አንጻር አይተርክም። ታሪክ ጸሐፊው እንዲህ ቢያደርግ ትረካውን ወደፊት የሚያስገሰግሰውን ውጥረት ያራለዋል። ይልቁንም ጥሩ የታሪክ ጸሐፊ የሚተርከውን ሁነት ዳግመኛ እየፈጠረ እናንተም እዚያ የነበራችሁ ያህል እንዲሰማችሁ ያደርጋል። ለእኔም እንደገባኝ ብዙዎቻችን ስለ ኢየሱስ ስንጽፍና ስናነብ ችግራችን ይህ ይመስለኛል። ወንጌላቱን የምናነበው ወደፊት ቀድመው ሁኔታዎችን በግልጽ በሚነግሩን የኒቅያና የኬልቄዶን የቤተ ክርስቲያን ጉባኤዎች መነጽር ቤተ ክርስቲያን ሥራውንና ተልእኮውን ለመረዳት በሞከረችበት መንገድ ነው። ኢየሱስ በምድር ሰው ሆኖ ነበር የተመላለሰው። ገሊላ ውስጥ የሚኖር መጠሪያና ቤተሰብ የነበረው በነገር ሁሉ ከሌሎች ሰዎች ያልተለየ ኑሮ የኖረ ሰው ነው። በሌላ መልኩ ግን ምድሪቱን ከረገጡ ሌሎች ሰዎች ሁሉ ፈጽሞ የተለየ ሕይወት የኖረ ሰው ነው። እንደ ማንኛውም ሰው ነበር እና ሌላ አይነት ሰው ነበር በሚሉት ጫፎች መካከል ቤተ ክርስቲያናችን ትክክለኛውን የአስተምህሮ ሚዛን ለማደላደል የአምስት ምዕተ ዓመታት ያልተቋረጠ ክርክር ማካሄድ አስፈልጓታል። በቤተ ክርስቲያን ላደግነው ወይም ክርስቲያናዊ በሆነ ባህል ለታነጽን ሰዎች ሚዛኑ የሚያጋድለው ሌላ አይነት ሰው ነበር ወደሚለው ጫፍ ነው። ፈረንሳዊው አሳቢ ብሌስ ፓስካል እንደተናገረው ቤተ ክርስቲያን የኢየሱስን ሰውነት የሚክዱትን በመቋቋም ረገድ፣ እንደ ሰው መኖርን በማሳየት ረገድ የገጠማት ተግዳሮት አምላክነቱን ለማስረገጥ የገጠማትን ያህል ነበር ማለት ይቻላል። በሁለቱም በኩል ተግዳሮቶቹ ተመጣጣኝ ነበሩ ሲል ገልጾታል። የእምነት አንቀጾችን እንደ ሌላው ምእመን እንደማምንባቸው ግልጽ ለማድረግ ሻለሁ። በዚህ መጽሐፍ ግን ከነዚህ የእምነት ማጽኛዎች ወሰን ማዶ ለመሻገር ተስፋ አደርጋለሁ። በተቻለ መጠን የኢየሱስን ሕይወት ከታች አሻቅቦ እንደሚመለከት ሰው ይከተሉት ከነበሩት እንዳንዱ ሆኜ ለመግለጽ እሞክራለሁ። የ50 ሚሊዮን ዶላር በጀት ተመድቦለት
ወንጌላቱ ቃላት ውጪ ሌላ ምንም ሳይጠቀም ፊልም እንዲያዘጋጅ ኃላፊነት ተሰጠው። ጃፓናዊ ቢሆን ምን አይነት ፊልም ነበር የማዘጋጀው? በዚህ ጽሑፌ ማርቲን ሉተር እንደተናገረው ክርስቶስን በተቻለ መጠን በጥልቀት በስጋ እንዳለ ለመሳል ሞክራለሁ። እርሱን ለመረዳት በመሞከርበት ወቅት ከአንድ ታላቅ ሐውልት ዙሪያ እየተዟዟርኩ በታላቅ መገረምና ተመስጦ ጉብኝት የማካሄድ አይነት ይሰማኛል። የኢየሱስን ሐውልት ዙሪያውን እየዞርኩ ይህን ታሪክ የለወጠ ሰው ታሪክ ለማጤንና ለመረዳት የሐውልቱን ልዩ ልዩ ክፍሎች ማለትም የረደት ታሪኮቹን፣ አስተምህሮቹን፣ ተአምራቱን፣ ጠላትና ተከታዮቹን አንድ ባንድ የመመረምር አይነት ይሆንኩ ይመስለኛል። በሌሎች ጊዜያት ደግሞ በቫቲካን በሚገኘው የሲስቲን ቻፕል ጸሎት ቤት የግንብ መወጣጫዎች ላይ ሆኜ ታዋቂውን የማይክል አንጀሎ ስዕል በዘመናት የተከማቹ ጭቅቅቶችን በቀስታ በጥጥ በማጽዳት ኬሚካል እያጠቁ እስኪመጠርግ የቀድሞ ውድ ስዕሎች አዳሽ የሆንኩ አይነት ይመስለኛል። ስዕሉን በደንብ በወለውል ከነዚህ የጭቅቅት ንብርብሮች ስር የሰዓሊው ብሩሽ ቀለሞች ማግኘት እችል ይሆን? በዚህ መጽሐፍ ለማውሳት የምሞክረው የራሴን ሳይሆን የኢየሱስን ታሪክ ነው። ይሁንና ሰው ኢየሱስን ለመፈለግ ሲነሳ ራሱን ፍለጋ ላይ መሆኑንም የማይቀር ነገር ነው። ማንም ሰው ከኢየሱስ ጋር ከተገጣጠመ በኋላ እንደነበረ ሆኖ አይቀመጥም። ከበርካታ ማዕዛናት የሚያስጨንቁኝ ማለትም ከሳይንስ፣ ከንጽጽራዊ የሃይማኖት ጥናት፣ ከልብ መወላውል፣ የቤተ ክርስቲያን ሁኔታ ከሚፈጥርብኝ መሰቀቅ የሚመነጭ ጥርጣሬዎቼን ኢየሱስ ወደ ተባለው ሰው ሳመጣቸው በተለየ መነጽር ላያቸው ሞክራለሁ፣ እጀምራለሁ። በዚህ የመጀመሪያ ምዕራፍ ላይ ከዚህ በላይ መናገር የታሪክ ጸሐፊዋን የባርባራ ተክማንን መርህ መጣስ ይሆንብኛል። ስለዚህ በምዕራፍ ሁለት የታሪኩን አጽም እጀምራለሁ። ያላወቁት ኢየሱስ፣ አውቀዋለሁ ያልኩት ኢየሱስ። በክፍል ሁለት ይጠብቁን። ላይክ፣ ኮሜንት፣ ሼር ማድረግ አትርሱ። አዋጅ ቲዩብ ሰላማችሁ ይብዛ።